በወላይታ ሶዶ ከተማ የሚገኘው የሶዶ ክርስቲያን አጠቃላይ ሆስፒታል ዘርፈ ብዙ አገልግሎቶችን እየሰጠ ይገኛል። ሆስፒታሉ ከአጥንት ህክምና አሰጣጥ ጋር ከሀገር ባሻገር ከተለያዩ አጎራባች ሀገሮች የሚመጡ ታካሚዎችን በማስተናገድ የአገልግሎት አሰጣጡን ለማስፋትና የተቀላጠፈ ለማድረግ ከመቶ ሚሊዮን ብር በላይ ወጪ በማውጣት ተጨማሪ የቀዶ ህክምና ክፍሎችን አስገንብቶ አስመርቋል። ከስምንቱ መካከል አራቱ የአጥንት ቀዶ ህክምና የሚሰጥባቸው ናቸው። አንዱ የህፃናት እና የእናቶች ከወሊድ ጋር ተያይዞ ባለ የቀዶ ህክምና የሚሰጥበት ነው። አንዱ የድንገተኛ ክፍል የቀዶ ህክምና ክፍል ነው። ሌሎቹ አጠቃላይ ጀነራል ሰርጀሪ የሚባሉ የሚካሄድባቸው ቀዶ ህክምና ክፍሎች ናቸው ማለት ነው። በአጠቃላይ ስምንት ናቸው። እነዛ ስምንት ከፍተኛ የቀዶ ህክምናዎችን የሚያግዝ 13 ክፍሎች አሉት። ቢሮዎችን ጨምሮ ጊዜያዊ የእቃ ማስቀመጫዎችን ጨምሮ እነዚህ አንስቴዣ ዲኮንታሚኔሽን ሩም የሚባሉትን ሌሎችን ሁሉ ስቴራላይዜሽን ሩም የሚባሉትን በሙሉ ጨምሮ ወደ 13 አጋዥ ክፍሎች አሉት ማለት ነው። ፕሮጀክቱ በአጠቃላይ የቀዶ ህክምና ማዕከሉ አሁን ዛሬ የሚመረቀው 100 ሚሊዮን ብር ፕሮጀክት ነው። ከግንባታውና ከ ቁሳቁስ የህክምና ቁሳቁስ ጋር ጭምር ማለት ነው። ፕሮጀክቱ 90% በዩኤስአይዲ ነው የተሸፈነው፣ 10% በሆስፒታላችን ነው የተሸፈነው። በዚህም 6 የነበሩ ኦአሮቻችን አጠቃላይ ወደ 8 በማሳደግ አዳዲስ 8 ኦአር ቲያትሮች የያዘ ሙሉ አዳዲስ የተሟላ የላፓራስኮፒ የሲአርም እና የተለያዩ ዘመናዊ ኦአር ቴብሎች እና የኦአር ኢኩዊፕመንት የተሟላለት ነው። ወላይታ ሶዶ ክርስቲያን ሆስፒታል በአጥንት ስብራትን በመጠገን ወይም በመፈወስ ወይም ያንን በዛ ዙሪያ ላይ በመስራት የዞናዊ አይደለም፣ ክልላዊ አይደለም፣ አገራዊ አይደለም፣ ቀጠናዊ የምስራቅ አፍሪካ ሙሉ ስመጥር የሆነ ተቋም ነው። በዚህ በጣም ነው የምንኮራው። ሌሎች ተጓዳኝ የህክምና አገልግሎቶችን በተመሳሳይ እየሰጠ ነው ያለው። ጥራት ያለውን አገልግሎት በመስጠትም የሚታወቅ ነው። ይህንን ሜንቴን ማድረግ መቻል አለበት፣ ይዞ መቀጠል መቻል አለበት። አሁን የሚሰሩ ተቋማትም ለዚህ ተጨማሪ አቅም እንደሚፈጥሩ እርግጠኛ ነኝ። በምረቃ ስነ ስርዓቱ ላይ የተገኙት የደቡብ ክልል ምክትል ርዕሰ መስተዳደር አቶ ተስፋዬ ገዙ የሶዶ ክርስቲያን አጠቃላይ ሆስፒታል በህክምናው ዘርፍ ለአካባቢውም ሆነ ለሀገሪቱና ለጎረቤት ሀገራት እየሰጠ ያለው አገልግሎት ይበል የሚያሰኝ መሆኑንና በግሉ ዘርፍ ለሚንቀሳቀሱ የህክምና ተቋማት ምሳሌ እንደሚሆን ገልጸው ይህንን እውቅናና የአገልግሎት ጥራቱን እስከ መጨረሻው ማስቀጠል እንደሚገባ አሳስበዋል። አስተዳደር ሰራተኞች ከጥበቃ ጀምሮ ከጽዳት ጀምሮ በጣም በልዩ ፍቅር በልዩ ትህትና እዚህ ግቢ እየተጀመረውን ሰውን ዝቅ ብሎ የማገልገልን ህዝብን ዝቅ ብሎ የማገልገል ልምድን ለሌሎች ጤና ተቋማትም በማስተማር ጥራት ያለውን ስራ በመስራት እያደረጋችሁት ያላችሁን ጥረት በመቀጠል ሆስፒታላችን በጀመረው ህንፃን የመጨመር ብቻ ሳይሆን የአገልግሎት ልህቀት ማዕከል ሆኖ በአገር ደረጃ አሁን እያተረፈ ያለውን ስም የበለጠ ይዞ እንዲቀጥል የበኩላችሁን ድርሻ ትወጣላችሁ የሚል እምነት አለን። በሆስፒታሉ ተገንብተው ለአገልግሎት የበቁት የቀዶ ህክምና ክፍሎች የተገልጋዮችን ቁጥር ከፍ ለማድረግና ዘመናዊ መሳሪያዎችን መጠቀም የህክምና አሰጣጡን ቀልጣፋ እንደሚያደርገው የሆስፒታሉ የህክምና ባለሙያዎች ተናግረዋል። ይሄ ቀን በጉጉት ስንጠብቅ የነበረ የኦፕሬሽን ክፍል ማዕከል ነው። መጀመሪያ ከነበረን ከቁጥር መጨመር ብቻ ሳይሆን መጀመሪያ የነበረን 6 የኦፕሬሽን ክፍል ነው። አሁን ወደ 8 አድጎ ነው የመጣው። በቁጥር ብቻ ማደግ ሳይሆን ስፋቱም ኳሊቲውም እና የተለያዩ ደረጃቸውን የጠበቁ የህክምና እቃዎች ጭምር ተሟልቶ የተከፈተ ኦፕሬሽን ክፍል ስለሆነ በፍጥነትና በጥራት አገልግሎት እንድንሰጥ የሚያስችለን ህክምና ማዕከል ስለሆነ እጅግ በጣም ደስ ብሎናል። የሚመጣው የታካሚ ብዛትና ያለን ኦፕሬሽን ክፍል አይመጣጠንም ነበረ። እንግዲህ አሁን ከዚህ በኋላ ስታንዳርዱን የጠበቀ በጣም ሰፋ ያለ ኦፕሬሽን ክፍል ስለተሰራለን አገልግሎቱንም በዛው ልክ ከፍ ያደርጋል። ስታንዳርዱን የጠበቀ ሰርቪስ
ለማህበረሰቡ እንድንሰጥ በጣም ያግዘናል እሱ ብቻ ሳይሆን ደግሞ ቶሎ ቶሎ ሰርተን የታካሚዎችን ለኦፕሬሽን የሚጠብቁበትን ታይም በጣም ይቀንስልናል ስለዚህ የአገልግሎት ኳሊቲውንም ይጨምራል ቶሎ ቶሎ አገልግሎቱን እንሰጣለን ሰርቪሱንም በዛው ልክ በጣም የተሻለ ያደርግልናል የሶዶ ክርስቲያን አጠቃላይ ሆስፒታል ከ100 ሚሊዮን ብር በላይ ወጪ በማድረግ ካስገነባቸው ተጨማሪ የቀዶ ህክምና ክፍሎች ምርቃት ባሻገር 50 ሚሊዮን ብር የተበጀተለት የስፔሻሊስት ተማሪዎችና ሐኪሞች መኖሪያ ቤት ግንባታ የመሰረተ ድንጋይም የዕለቱ የክብር እንግዶች አስቀምጠዋል።